ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱን መረጃዎች ይዘላችሁ ቀርበናል በቅድሚያም አርስተ ዜና በኢትዮጵያ መጽሐፍ ቅዱስ ማህበር አዘጋጅነት በስካይላይት የተዘጋጁ አውደሬ ወደ መገባደጃው መድረሱ ተገለጸ የፍራንሲስኮ ድልድይ መፍረስን ተከትሎ የባልቲሙር ከተማ ወደ ጸሎት መግባቷ ተገለጸ ከመረጃዎቹ ጋር አብረናችሁ ምን ቆየውን ያመኔ ሊብሶ እንዲሁም ጽጌር ዳለሙ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችን በኢትዮጵያ መጽሐፍ ቅዱስ ማህበር አዘጋጅነት በስካይላይት የተዘጋጀ አውድሪ ወደ መገባደጃው መድረሱ ተገለጸ የመጽሐፍ ቅዱስ እንዲሁም የመንፈሳዊ መጽሐፍ ታውደሪ በስካይላይት ሆቴል እየተከናወነ ይገኛል በዚህም አውደሪ ከተለያዩ ቤተ እምነቶች የተውጣጡ አካላት ተሳትፎበታል ከ12 ዓመታት በፊት በኤግዚቢሽን ማዕከል ለመጀመሪያ ጊዜ በመጽሐፍ ቅዱስ ማበር ከተዘጋጀው የመጽሐፍ ቅዱስ አውደሪ ቀጥሎ ለሁለተኛ ጊዜ የተዘጋጀ አውደሪ መጽሐፍ ቅዱስንና ቅዱሳት መጽሐፍትን በዚህ መስክ የተሰማሩ አካላትን ከህዝበ ክርስቲያኑ ጋር የማስተወቅ ስራን በሚገባ እያከናወነ ይገኛል ለአንድ ሳምንት የሚቆየው ይህ አውደሪ ቅዳሜ ዕለት መጋቢት 21 የሚጠናቀቅ ይሆናል ወዲያውኑ የተሰኘ የመጋቢ ስም የታደሰ 11ኛ መጽሐፍ ተመርቆ ለንባበቃ በቃ ወዲያውኑ የተሰኘው የመጋቢ ስም የታደሰ 11ኛ መጽሐፍ የሆነው መጽሐፉ በመገናኛ በሚገኘው የቤዛ ባፕቲስት ቤተክርስቲያን 300 የሚደርሱ ታዳሚያን በተገኙበት በድምቀት ተመርቋል ወዲያውን የተሰኘው መጽሐፍ የማርቆስ ወንጌል ማብራሪያ ሲሆን የምርቃት ስነ ስርዓቱ ላይ አቶ ጌታቸው በለጠ አቶ ካሳዬ ኃይሌ መጋቢ ብርሃኑ ዮሴፍ እንዲሁም የፊልም ፕሮዲውሰር አስቴል በዳኔ በክብር እንግድነት ተገኝተዋል በዕለቱም የኢስት አፍሪካ ባፕቲስት ሚሽን ዳይሬክተር የተቋሙ መስራች ፓስተር ብርሃኑ ዮሴፍ ለደራሲው የአንደኛ ደረጃ የውቅና ሽልማት በተቋሙ ስም አበርክተዋል በፕሮግራሙ ላይም በአቶ ታምሬ ፍቃዱ መሪነት የመክፈቻ ንግግር ያደረጉት አቶ ጌታቸው ሲሆኑ መጋቢ ብርሃኑ የሴፍ የእግዚአብሔርን ቃል አካፍለዋል የቅኔ መምህርና ደራሲ አለማየው ዘውዴ ደራሲና ተርጓሚ ገረ ምረታ እንዲሁም አቶ እስራኤል ጌታቸው የጥበብ ስራቸውን አቅርበዋል መጽሐፉ ለዶክተር መለሰ ወጉ ለመጋቢ መርዕድ ለማ ለዶክተር ተስፋይሮ በሌና ለጸሐፊ ምንሊክ አስፋው ተበርክቷል የመጽሐፉ መታሰቢያነትም ወደ ጌታ እቅፍ ለተሰበሰቡ አቶ ውብሸት ደሳለኝ አቶ ዳንኤል ኮነና ወይዘሮ አሳመነች ኩምሳ ወይዘሮ በየነች ዳርጌና ወይዘሮ መስታወት መኮንን መሆኑ ተጠቅሷል መጽሐፉ ለመጽሐፍ ቅዱስ ኮሌጅ ተማሪዎችና እውነተኛ ደቀ መዝሙር ለመሆን ለመረጡ ጠቀሜታው ብዙ ነው ተብሏል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ናቸው መረጃዎች እናልፋለን የፉላኒ እረኞች በመካከለኛው ናይጄሪያ አንድ መጋቢን ጨምሮ ክርስቲያኖችን መግደላቸው ተገለጸ የፉላኒ ረኞች በማዕከላዊ ናይጄሪያ ናሰራ ግዛት አንድ መጋቢን ጨምሮ ስድስት ክርስቲያኖችን መግደላቸው ተገልጿዋል በባለፉት ሳምንት አርብ የፉላኒ የአርብ ተደሮች በብዛት ክርስቲያኖች የሚገኙበትን የፀሐቢድ መንደር ላይ ባደረሱ ጥቃት ሁለት ሰዎች በተተኮሰባቸው ጥይት የሞቱ ሲሆን በደረሰበት ጉዳት ምክንያት አደጋ የደረሰበት አንድ መጋቢ በማግስቱ ህይወቱ አልፈዋል ውትሳ የተሰኘ ግለሰብ እንደገለጸው አስር ሰዓት አካባቢ በደረሰው ጥቃት ከሞቱት ሰዎች ባለፈ በደርዘን የሚቆጠሩ ክርስቲያኖች በተተኮሰባቸው ተኩስ ምክንያት ጉዳት አስተናግደዋል ከመጀመሪያው ጥቃት በኋላም ጽንፈኛ ፉላን ያርብቶ አደሮች በካዳርኮ አካባቢ በለተውድ አራት ክርስቲያን ገበሬዎችን ገለዋል ውጤት የተፈጠረውን ሲያብራራም በሁለት ቀን የተገደሉት ሰዎች ብዛት በአሁኑ ሰዓት ስድስት ሲሆን ከዚህም በተጨማሪ አሸባሪዎቹ የተፈናቀሉ ክርስቲያኖችን የመጠለያ ጣቢያ በመውረድ በካና አካባቢያዊ መንግስት አካባቢ ወደሚገኙት ጊዛ እና ካርዳኮ ከተማዎች እንዲሸሹ አስገድዷቸዋል ከመጠለያ ጣቢያቸው ወደ ሌላ ቦታ ለነፍሳቸው ሰግተው እንዲሸሹ ከተደረጉት ክርስቲያኖች መሀል ለህይወታቸው አስጊ የሆነ የአካል ጉዳት የደረሰባቸው እንዳሉ ና በተለያዩ የህክምና ተቋማት እርዳታ እያገኙ ያሉ እንዳሉም ተገልጾ ነበረ መረጃውን ከሞርኒንግ ስታር ኒውስ አገኝ ነው የፍራንሲስኮት ድልድይ መፍረስን ተከትሎ የባልቲሙር ከተማ ወደ ጸሎት መግባቷ ተገለጸ በባልቲሞር የሚገኙ የፖለቲካና የሃይማኖት መሪዎች እንዲሁም በሜሪላንድ የሚገኙ የፌዴራል ባለስልጣናት በፍራንሲስኮት ቁልፍ ድልድይ መፍረስን ተከትሎ ህዝቡ እንዲጸልይ ያሳሰቡ ሲሆን እነሱም በጸሎቱ ተሳትፈዋል ፓታፕስኮ ወንዝን የሚሻገረው ይህ ድልድይ በዕለተ ማክሰኞ የጭነት መርከብ መጥቶ ሲገጨው በፍጥነት እንደፈረሰ ተገልጿል በፈረሰው በዚህ ድልድ ምክንያትም ብዙ ሰዎች ወደ ውሃ ውስጥ ወድቀው የነበረ ሲሆን አስፈላጊ የሚባሉ መሰረተ ልማቶች ላይ ጉዳት ደርሷል ወደ ውሃ ውስጥ ከገቡ ሰዎች ሁለቱን ማዳን የተቻለ ሲሆን አስክሬናቸው ያልተገኘ ስድስት ሰዎችን በመፈለግ ላይ እንዳሉ የአደጋ ጊዜ ሰራተኞች አስታውቀዋል የውሃው ቅዝቃዜ እንቅስቃሴ ፍለጋውን አዳጋች እንዳደረገውም ጭምር በቀን ከ30 ሺህ በላይ ተሽከርካሪን የሚያመላልሰው ድልድይ መሰበሩ ተከትሎ ፕሬዚዳንት ጆ ባይደን ጨምሮ ብዙ የመንግስት ከፍተኛ አመራሮች የባልቲሞር ከተማ እግዚአብሔር ያዘኑትን እንዲያጽናናና ና በህይወት የተረፉትንን አሊያም አስክሬናቸውን ለማግኘት የሚደረገውን ጥረት እንዲሳካ ለአደጋው አፋጣኝ ምላሽ የሰጡትን ሰራተኞች እግዚአብሔር እንዲባርክ እንዲሁም በሌሎች ተያያዥ ጉዳዮች በመጸለይ ላይ ትገኛለች መረጃውን ከክርስቲያን ፖስት አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በስፔን በታዋቂ ፕሮግራም ላይ በአስተዋቂነት ስራ ልትጀምር እንደሆነ ያስታወቀችን ስት መነጋገርያ ያሆናለች አልባ ሬናይ ትሰኛለች ውበቷን ብዙዎች ያደንቁላታል አነጋገሯና ተክለ መኗም አይን ውስጥ የምትገባ አድርጓታል ኢንስታግራም በተሰኘ ማህበራዊ ሚዲያ ከ10000 በላይ ተከታዮች አሏት አንድ ግለጌት የሚያደርጋት ነገር አለ እውነተኛ አይደለችም አልባሪና የሰው ሰራሽ አስተውሎት ፍብረካ ነች የአመረታት ቢኤላይን የተሰኘ ድርጅት ይቺን ተወዳጅ ሆነችን ስጥ ለማምረት ከ350 ወጣቶች የሚወዱትን የሴት ባሪና ቁመና ጠይቆ መረዳት ነበርበት ወደ ማህበራዊ ሚዲያ ከወጣችበት ጊዜ አንስቶ ብዙ አድናቂዎችን ያተረፈችው ሬና የአልባ የበለጠ አነጋጋሪ የሆነችው ሰርቫይቨር በተሰኘ የስፓኒሽ ቲቪ ፕሮግራም ላይ በአቅራቢነት ልትቀላቀል እንደሆነ ካሳውቀች በኋላ ነበረ ከሳምንታት በፊት በቲክቶክና በኢንስታግራም ገጽ ላይ ቴለንሲስኮ በተሰኘ የስፔን የቴሌቪዥን ጣቢያ ላይ ሱፐር አልባ ሬና አልባሬና የተሰኘ መራ ግብር እንደምትጀምር ስታሳውቅ ብዙዎች የሰው ሰራሽ አስተውሎት ውጤት መሆኗን ድረስተው መልካም እድል ሲመኙላት ነበረ ነገር ግን የሰው ሰራሽ አስተውሎት ውጤት የሆነችው አልባ ወደ ቴሌቪዥን መምጣቱ ያሳሰባቸው ሰዎች ይህ በእንዲህ ከቀጠለ ሰዎች ስራቸውን በሮቦት ምክንያት ሊያጡ ነው ሲሉ ሀሳባቸውን ሰንዝረዋል ነገር ግን የአልባ ሬናይ ፈጣሪ የሆነው ቢኤላይን ድርጅት ሬናይ የማንንም ሰው ስራ አልቀማችም እንደውም የስራ ድል ፈጥራለች በማለት ይሞግታል ሬናይን መፈብረክ የ ሶስት ሰዎች ድካም ጠይቋል በዚህም ውስጥ የሰው ሰራሽ አስተውሉት ባለሙያዎች ኢንጂነሮች ፊልም ሰሪዎች አዘጋጆች የማህበረሰብ አስተዳደሮች ና ሌሎችም ተሳታፊዎች ሲኖሩበት የሰው እጅ የሌለበት የአልባ ምንም ክፍል የለም ሲል ቢኤላይን ድርጅት አሳውቋል መረጃውን ኮሊቲ ሴንትራል አገኝ ነው ተመልካቾቻችን እስካሁን የያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብረናችሁ የቆየ ነው እኔ ጽጌሬዳ አለሙ እንዲሁም አማኒውል ደቢሶ ከመላው የስቱዲዮ ባለሙያዎች ጋር ነበር እንዲዘገቡ ብላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውግኖች ካሉ አሊያም ሀሳብ እና ስቴት ካላችሁ እስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ